የተለያየ አይነት ከለር ነው ያላቸውና እናንተ ናችሁ ከለሮቹን የምትመርጡት ወይስ ደንበኞች በመረጡት ነው የሚሰሩት? ብዙ ጊዜ ደንበኞቻችን ይመርጣሉ የራሳቸውን ከለር። ግን አንዳንድ ጊዜ ደግሞ እናንተ ያምራል በሚችሉት አርጉልን ይላሉ። ሁሉም ማቴሪያል እኛ ጋር አለ። አሁን ስራተው ብዙ የተቀመጡ ወጣቶች ነበሩ። እኛ ጋር ሰልጥነው በደንብ በሰፊ ሁኔታ እየሰሩ ያሉዋል። ሶሻል ሚዲያ ላይም በደንብ ራሳቸውን እያስተዋወቁ ያሉ ልጆች አሉ። በዚህ ረገድ ማለት ገበያው ምንድነው? ፍላጎቱ አለ። እንዳልኩሽ ምንድነው የማስተዋቂያ ስራ በጣም ሰፊ ስኮፕ ያለው። ስለዚህ ምንድነው ሰዎች የራሳቸውን ማሽን ገዝተው በደንብ መቋቋምና መስፋት ይፈልጋሉ። ከዛ አንፃር ዲማንዱ በደንብ አለ። እኛ ጋር ቢመጡ ከስልጠናው ጀምሮ ሁሉን ነገር በደንብ እናስተናግዳለን ማለት ነው። ጤና ይስጥልን ውድ የገበያ ሚዲያ ተመልካቾቻችን እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላችሁን የተለያዩ የቢዝነስ መረጃዎች ወደ እናንተ እንደሚያደርስላችሁ ይታወቃል። በዛሬው ቆይታችን ከ100 ሺህ እስከ 1.5 ሚሊዮን ካፒታል ድረስ መስራት የምትችሉትን የተለያዩ ስራዎችን ወደ እናንተ የምናደርስ ይሆናል። ይህ ማለት እንደያቅማችሁ ከ100 ሺህ እስከ 1.5 ሚሊዮን ድረስ በመረጣችሁት ዘርፍ መሰማራት ትችላላችሁ ማለት ነው። ይህን ስራ ለመጀመር ታዲያ የሚያስፈልጉን የተለያዩ ማሽኖች አሉ። እነዚህ ማሽኖች እንዴት ማግኘት ይቻላል? ስልጠናውንስ እንዴት ማግኘት እንችላለን ለምትሉን ደግሞ ሳሊተ ምህረት አካባቢ ፊጋ ማዞሪያ ህንፃ አጠገብ ተገኝተናል ማለት ነው። ፕሮግራሙን በመምራት እኔ መቅደስ ጌቱ ከካሜራ ባለሙያችን ኤልያስ ታዬ ጋር አብራችሁ የምንቆይ ይሆናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን እንድትቆዩ የምንጊዜም የአክብሮት ግብዣችን ነው። እንዴት ነህ? አለን ይመስገን። ስራ ጥሩ ነው? ስራ ቆንጆ ነው። እስቲ መጀመሪያ ራስህንና ታይም ክሬቲቭ ውስጥ ያለህን ቦታ ድርሻህን በማስተዋወቅ እንጀምር። እሺ፣ አመሰግናለሁ። ስሜ ቃላብ ኤርሚያስ ይባላል። በታይም ክሬቲቭስ ውስጥ የማርኬቲንግ ማናጀር። ድርጅታችን ታይምስ ክሬቲቭ ዋነኛ ስራው በአድቨርታይዚንግ ላይ ነው። ስፔሲፊካሊ ደግሞ ላይት ቦክሶች ላይ፣ በኒየን ስራዎች ላይ፣ ማሽን ሽያጮች ላይ፣ በኢንግሬቪንግ ስራዎች ላይ፣ በዚህ ላይ አተኩሮ አዲስ አበባ ላይ ቤዝድ አድርጎ የሚሰራ ድርጅት ነው። በተለይ እያየኋቸው ነበር የተለያዩ የኔል ስራዎችን ትሰራላችሁ። ስለ እነሱ ስራዎች በዝርዝር ንገረኝ። ምን አይነት ስራዎችን ትሰራላችሁ እነሱ ላይ? እንዳልሽው ኒየን ስራዎች በቅርብ ጊዜ የመጡ ናቸው። አዲስ ናቸው። ከተማችን ውስጥም ብዙ ያልተለመዱ ናቸው። ምንድነው ውበት ተኮር የሆኑ ማስታወቂያ ናቸው። ውበት ተኮር የሆኑ ናቸው። ዋጋቸውን በጣም ተመጣጣኝ ነው። አሁን ከስር ከስር እየቀሩ ያሉ የማስታወቂያ አይነቶች አሉ። ለምሳሌ እነ ባነርን ብትወስጂ ከስር ከስር እየቀሩ ነው። ስለዚህ እነሱን በዲጂታል የመተካት ሂደት ውስጥ ስላለን አሁን ጊዜው የኒየን ስራዎችን አጠንክረን ለከተማችን ለማስተዋወቅ በማቀድ ነው ይሄን ነገር ያደረግነው። ታይም ክሬቲቭ እንዴት ነው አመሰራረቱ? አመሰራረቱ የዛሬ 5 ዓመት ነው። እንደምታየው ወርክሾፓችን አሁን ትልቅ ነው። በማሽነሪም በሌሎች ስራዎችም በጣም ትልቅ ነው። ያኔ ሲጀመር እነኛ አሁን ላይ የምታያቸው ነገሮች አልነበሩም። 2 የኢንግሬቪንግ ማሽኖች ነበሩ። ከዛ ተጀምሮ ነው ማሽኖቹን ወደ መሸጥ፣ ሌሎች ማሽኖችንም የመስራት ሲኤንሲ ሲዮቱ የሚባሉ ማሽኖች አሉ፣ እነሱን ወደ መስራት የሄድ ነው በዚች በ5 ዓመት ውስጥ ነው። ሲመሰረት ግን እንዳልኩሽ እነኛ አሁን ላይ የምታያቸው ትልልቅ ነገሮች አልነበሩም። የኢንግሬቪንግ ስራዎች ናቸው የነበሩት። ከዛ እያለ ነው የማስታወቂያ ስራ ውስጥ እየገባን ማሽኖቹን ራሳችን ወደ መስራት እየሄድን የመጣ ነው ማለት ነው። አሁን ላይ ሌላ ብራንች አላችሁ? ምንድነው ብዙ ኤጀንቶች አሉ። በብራንች ደረጃ የለን። 2 ሴክሽን አለው፣ የኢንጂነሪንግ ሴክሽን እና የአድቨርታይዚንግ ሴክሽን አለው። ታይም ራሱ ማለት ነው ያው በታይም አምብሬላ ስር ሆኖ ማለት ነው። ስለዚህ የኢንጂነሪንግ ሴክሽኑ የማሽን ስራዎችን ይወጣል ማለት ነው። የአድቨርታይዚንግ ሴክሽኑ ደግሞ አሁን ያለንበትን ነው እና የማስታወቂያ ስራዎችን የሚሰራው ይሄ ሴክሽን ነው። ያኛው የኢንጂነሪንግ ሴክሽኑ ደግሞ የሲኤንሲ እና የሲዮቱ የኢንግሬቪንግ ማሽኖችን የሚሰራ ሴክሽን ነው። በብራንች ደረጃ ግን አሁን እቅዳችን ውስጥ ያለ ነገር ነው። ወደ አዳማ፣ ድሬዳዋ የመሳሰሉትን ለማካለል እየሞከርን ነው እና እዛ እቅድ ላይ ነን አሁን ያለ ነው። በ5 ዓመት ጊዜ ውስጥም ያለው ለውጥ እጅግ በጣም ደስ የሚል ነው። አመርቂ ነው። እየሞከርን ነው። እንዴት ነው አሰራሩ? ሂደቱን አታሳየኝም? እንዴት እንደምትሰሩ ምን ግብዓቶች እንዳለ እንደምንጠቀም እንችላለን ማየት እንችላለን። ስለዚህ ወደ ወርክሾፕ መሄድ እንችላለን። እዚህ ወደ ወርክሾፑ ጋር መተናል። እዚህ የተለያዩ በጣም ግዙፍ የሆኑ ማሽኖች ይታዩኛል። እስቲ ስለ ማሽኖቹ በዝርዝር ስለ አገልግሎታቸው፣ ስለ ዋጋቸው በዝርዝር እናወራ። ከዚህኛው መጀመር እንችላለን። አሁን እዚህ ጋር የምናያቸው ማሽኖች ኢንግሬቪንግ ማሽን ናቸው። በ5.5 ዋት የሚሰራ ማሽን ነው። ዲቴይልድ የሆኑ ኢንግሬቪንግ ኦፕሬሽኖችን ኬሪ አውት ማድረግ የሚችል ማሽን ነው። 2 አይነት ናቸው እንደምታያቸው፣ የውጭ ሀገር እና የአገር ውስጥ ናቸው።
ያሉ ሁለቱንም ምክንያቱም እንደየ ዲማንዱ ስለሚለያይ ሁለቱንም የማቅረብ ግዴታ አለበት። ይሄውም ፍለፊት ላይ የምታዩ ያገር ውስጥ ማሽን ነው የራሱ ቤድ አለው ሞተሮች አሉት 5.5 ዋት ነው እንደነገርኩሽ በኮምፒውተር የሰጠነው ፎቶ ራሱ እዚ ላይ ዱፕሊኬት ያደርግልናል ማለት ነው። ስለዚህ ምንድነው ብራንዲንግ ለመስራት ለምሳሌ ናይክ ሊሆን ይችላል እንደምሳሌ ብንወስድ ናይክን ቅልብጭ አርግቶ እንዲሰራልን ይሄ ማሽን ሪከመንድ ይደረጋል ማለት ነው። ፎቶዎችን ስጦታዎችን ለመስራት ይሄ ማሽን ሪከመንድ የምናደርገው ማሽን ነው ማለት ነው። ምንድነው ቀደም እንዳልኩሽ ሁለት ማሽኖች ነበሩን ብየሻለሁ መጀመሪያ ላይ ከነሱ ውስጥ አንደኛው አችንች ማለት ነው መነሻችንች ሲኛውና ሲኛው ነበር ሁለት ማሽኖች ነበሩ። ምንድነው ኤምዲኤፍ ላይ ኮምፖርሳቶ ላይ ቆዳዎች ላይ ዲቴል የሆነ ኢንግሬቪንግ ይሰጣናል ማለት ነው። እዚህ ጋር ያለውን በማንበብ እሱ እዚህ ጣውላ ምናስቀምጥለት ጣውላ አለ እሱ ላይ ይጽፈዋል ማለት ነው። ይጽፈዋል ማለት ነው። የተለያዩ ሳይዞች አሉ እነሱን በዛ ሳይዝ ታስቀምጥለታለሽ ሰዎች ይመጡታል። ለየት ያለ ነው ክላሲክ ነው ብዙ ጊዜ ከስተመሮቻችን ይወዱታል። ልዩነቱ ምንድነው የሀገር ውስጥ እና የውጭ ሲሆን? ምንድነው ልዩነቱ የውጭው ያው ለማስመጣትም ጊዜ ይፈልጋል ሰዎች ቀጥታ ወደ ስራ መግባት ይፈልጋሉ ውድ ነው በጣም ኤክስፔንሲቭ ነው ለስቲ የውጭ ስለሆነ ቀረጥ ይጨመርበታል ያው ላይ ፕራይሶች ሚኒማይዝ በማድረግ እኛ እዚሁ ሰርተናል። እኛው እስከዛሬ ድረስ ያው 10 ማሽኖች አሉ እንደምታያቸው 10ሩም እዚሁ የተሰሩ ናቸው እኛ ምን ተቀምጣቸው ከመጀመሪያ ጊዜ ጀምሮ ማለት ነው። እነዚህ በሙሉ አንድ አይነቶች ናቸው እዚህ ጋር ያሉት ሳይዝ ነው የሚለያዩት እንጂ አንድ አይነት ናቸው። የዚህ አይነት ስራ ነው የሚሰሩት ምንድነው በአንዴ ብዙ ትዛዝ ሲኖር ሁሉም ላይ ኦፕሬት እናደርጋለን ማለት ነው። የተለያየ ዴስክቶፕ ነው የሚያስፈልገው ሁሉንም ለማዘዝ? አይ አይደለም አንድ ይበቃል ምንድነው ፖርቶቹን በማብዛት እዛ ላይ ፖርቶቹን እያንዳንዱን እዛ ላይ ጆን በማድረግ በአንድ ኮምፒውተር ሁሉንም መቆጣጠር ይቻላል። በአንድ ጊዜ በአንድ ዴስክቶፕ ሁሉንም ማዘዝ ይቻላል? ይቻላል ሁሉንም ማዘዝ ይቻላል። ስልጠናውንም እንሰጣለን ለምሳሌ አሁን ክላይንቶች አሉ እንደዚህ ስልጠናውን የሚፈልግ ማሽን ወሰዱ ማለሰዱ ማሽን ወሰዱ ፍሪ ነው ስልጠናችን። ማሽን ሳይወስዱ ደግሞ መተው ስልጠናውን እንሰጣቸዋለን ሃርድዌርም የሶፍትዌርም ስልጠና እንሰጣቸዋለን በዛ መጠቀም እንግዲህ አንድ ስራ ድል ይፈጥራሉ ማለት ነው ለራሳቸው። አሁን ማሽኑ ለማንበብ የሚመርጠው ስዕል ወይም ጽሁፍ የለም? የትኛውንም ታዘዘውን አይነት ምስል ኦር ጽሁፍ መስራት ይችላል? ይችላል የትኛውም ጽሁፍ መጻፍ ይችላል። አሁን ለምሳሌ ብዙ ጊዜ ፎቶዎች ሲታዘዙ አብሯቸው ጽሁፍ አለ አብሮ ሁለቱንም አንድ ላይ ይሰራል ማለት ነው። እናንተ ታመርታላችሁ ይሄንን ማሽን እዚህ ማለት ነው? ያልኩሽ ምንድነው ይሄንን ማሽን እዚሁ እናመርታለን። የውጭ የሚፈልጉ ሰዎች ካሉ ደግሞ የውጭውንም እናስመጣለን ከነ መለዋወጫው ማለት ነው። መለዋወጫዎቹም አለን እኛ ጋር ሌዘር ሄዶችንም ጨምሮ ሞተሮችንም ጨምሮ ጋርብሎችንም ጨምሮ ሁሉም ነገር እኛ ጋር አለ። ለመግዛትም መለዋወጫውም ከፈለጉ እናንተ ማግኘት ትችላሉ ማለት ነው። እኛ ጋር ስልጠናውንም ጨምሮ ማግኘት ይችላሉ። ዋጋው ስንት ነው? ዋጋው 80 ሺህ ብር። የሀገር ውስጥ ነው የውጭ? የሀገር ውስጥ 80 ሺህ ብር፣ የውጭ ሀገሩ ደግሞ 90 ሺህ። ስልጠናዎቹ እንዴት ነው የምትሰሩ? ስልጠናዎቹ የሶስት ቀን ወይም የአራት ቀን ስልጠናዎች ናቸው። ማሽኑን ለሚገዙ እንዳልኩሽ ፍሪ ነው ስልጠናችን። እኛው የራሳችን ኤዲተሮች አሉ እዚህ ይሄንን ኦፕሬት የሚያደርጉ ይሄንን ኤዲት የሚያደርጉ ማለት ነው። ሃርድዌሩም ሶፍትዌሩም ጠንቅቀው ስለሚያውቁ በደንብ ስልጠናውን መስጠት ይችላሉ ማለት ነው። በአራት ቀን ይለመዳል ማለት ነው? ማሽኖቹ ሳያቸው ግዙፍ ናቸው፣ ብዙ ፕሮሰስ ያለው ነው የሚመስለው። እንደምታዩ ይሄ አሁን ወደ ላይ ስለተደረደረ ነው እንጂ ቤዚካሊ አንድ ጠረጴዛ ላይ ትበቃለች። የሞባይል ቻርጀር እንደማለት ነው። በቃ ፓወር የሚፈልገው ያን ያክል ነው። ስለዚህ ምንም አያስቸግርም። አንድ ፒሲ ቢኖር ያንን በቀላሉ ኦፕሬት ማድረግ ይቻላል። አሁን እዚህ ጋር ያለውን እየሰራ ያለውን ስራ ወይም ምስል ሰርቶ ለማጠናቀቅ ምን ያህል ጊዜ ይፈጅበታል? እንደ ሳይዙ ነው የሚለያየው። ትልልቅ ሳይዞች ላይ ሰዓቱ ትንሽ ረዘም ይላል። እንደዚህ ደግሞ ኤ5 ሳይዝ የሆኑ አጠር ያሉ ሳይዞች ላይ ደግሞ ሰዓቱ ያንሳል ማለት ነው። ለምሳሌ እቺ ኤ5 ሳይዝ ነች። ኤ5 ሳይዟ በ30 ደቂቃ ባነሰ ውስጥ ነው የምታልቀው። ስለዚህ ወደ አንድ ሰዓት ሲሆን እና ማቴሪያሉ ተለቅ ሲል ደግሞ ወደ አንድ ሰዓት ከፍ ማለት ይችላል ማለት ነው። መልካም። እዚህ ጋርም ሌሎች የተለያዩ ማሽኖች ይታዩኛል። እነሱን ተመልክተን እስከምንመለስ ድረስ ይሄኛው አልቆ ይጠብቀናል በእርግጠኝነት። ስለዚህ ወደ እነሱ እንለፍ። እዚህ ጋር ደግሞ ሌላ በመጠኑ ከፍ ያለ ከዛኛው ማሽን ይታየኛል። ይሄስ ማሽን ስሙ ምንድን ነው? አገልግሎቱ ምንድን ነው? ይሄ ካርቦን ዳይኦክሳይድ ኢንግሬቪንግ ማሽን ይባላል። ምንድን ነው? ከዚህ ቀደም ካሳየሁሽ ማሽን በጣም አድቫንስድ ነው። በፓወርም ይሄኛው በጣም ትልቅ ነው። ኦፕሬት የሚያደርጉት ማቴሪያሎችም ይለያያሉ። ይሄ አሁን ፊት ለፊትሽ የምታየው ሲዩቱ ማሽን ነው። እንዳልኩሽ 150 ዋት ነው። በጨረር ነው የሚሰራው። ይሄ የምንፈልገውን ፋይል እና ዲዛይን ወደዚህ ኮንቨርት እናደርግና ማሽኑ የሰጠነውን ዲዛይን
راسو قرطال ماذا مشتاق لغير مسارات እንዳልኩሽ 157ነቱ ምንድነው ያቺኛው አቀደም የነገርኩሽ 575 ዋት ነች በነዘጽር ስታዩ ይሄ በጣም ትልቅ ዋት ነው ስለዚህ የሚሰራውን ፐርፎርም የሚያደርገውን በዛ ደረጃ ነው ማለት ነው ለምሳሌ ማይካዎችን ይሄ በደንብ አርግቶ ቆራርጥልናል ማለት ነው ከተማዎችን ውስጥ የምናያቸው ላይት ቦክሶች ተላዩ ላይት ቦክሶች በዚህ ማሽን ነው የሚሰሩት ማለት ነው ፕሪሳይስ የሆኑ ማይካዎችን ይቆርጥልናል ማለት ነው ለምሳሌ እንደምታዩ ቅርጿን ጠብቆ በጨረር በዚች ክፍተት ያክል ይቆርጥልናል ማለት ነው እንደምታዩ ትንሽ ነሽ በጣም ሳይዟ ለትልልቅ ማሽኖች መቆረጥ አይችልም ጨረሮችን የሚያነጥሩልን ሌንሶች አሉ በእነኛ ማካኝነት ነው ጨረር በዚህ በኩል የሚወጣው ይሄ ለመስራት የሚያስፈልገው ግብአት ምንድነው ይሄ ማይካ ወይ ማክሪሊክ ምን ነው ኬት ነው መገኘት የሚችለው እኛ ጋር ማለ የተለያዩ ድርጅቶች ላይ አለ ሸጣ ከተማችን ውስጥ አለ ሶ ያነን አመተን እዚህ ጋር እንደምታዩ አሁን ኦፕሬት ሲያደርግ ብናይ አሁን ይሄ ምንድነው ሳይኖች ናቸው በር ላይ ምናምን የሚለጠፉ ሳይኖች ናቸው ሶ መሃል ላይ ጽሁፍ ይኖራቸዋል እነሱንም ጽሁፎቹንም ጨምሮ የመቁረጥ ሂደቱንም በደንብ አድርጎ ይሰራልናል ማለት ነው ፓወሩ ምንድነው ይሄ ከፍተኛ ይሄ ማሽን አሁን እዚሁ የተሰራ ማሽን ነው በእናንተው የተሰራ አዎ እዚሁ ነው የተሰራ አሁን በጣም ነው ሙቀት ያለው ሲሰራ ራሱ ጭሱ ይታያል ያስታውቃል ከፍተኛ ጥንቃቄ የሚፈልግ ነገር ይመስለኛልና በሄን ስራ በሚሰራበት ጊዜ መደረግ ያለበት ጥንቃቄ ምንድነው ስለላለ አሁን የራሱ የሆነ አሁን ኮመርሻላይዝ እናረጋቸው አሉ ለምሳሌ ይሄ ራሳችን ኦፕሬት እናረጋው ለወርክሾፕ እንጠቀምበት ነው አሁን ግን እየሰራናቸው ያሉ ማሽኖች በጣም አድቫንስድ እና የራሳቸው በር ያላቸው ሀዲድ መሳቢያ ያላቸው ናቸው እንደዚህ ሆኖ አይደል ስለዚህ ምንም የሚጎዳ ነገር የለውም ምንም እንደዚህ የምትጠነቀቂለት ነገር የለም አዘሹ ዞር ማለት ይችላል አጠጋቡ መሆን አይጠበቅብሽም በቃ ምንድነው ማሽኑ ዲዛይን የሰጠሽው ሰርቶ እስኪጨርስ ድረስ እሱ ሲግናል ይሰጥሻል አራስሽ ቢፕ አላርም አለው መጨረሻ ላይ ቀጣዩን ስራ እንድትሰሪ ራሱ ያስታውስሻል ማለት አሁን እዛ ጋ የቀደሙ ማሽን ስታሳየኝ ዴስክቶፕ ላይ ነው በጀመሪያ ምስሉን የምንመርጠው ዴስክቶፕ ነው የሚያዘው ይሄስ እንዴት ነው ይሄም ተመሳሳይ ነው ምንድነው ሁለቱም የሚጠቀሙ ሶፍትዌሮች የተለያዩ ናቸው ነው ይሄ አሁን ማይካ ላይ ልክ እንደዛው ፎቶ ኮ ማድረግ እንችላለን ይሄንም ፎቶ መስራት ይችላል የሚለየው ምንድነው የዚህ ሶፍትዌሮች ሞር አድቫንስድ ሞር ኮምፕሌክስ ናቸውና እነኛ ሶፍትዌር ማኒፕሌት በማድረግ ነው ይሄንን ዲዛይኖች ወደዚህ ምንጭ ነው ማለት በዴስክቶፕ ነው እናዘው በዴስክቶፕ አው ይቻላል አው በዴስክቶፕ ነው እናዘው ሶፍትዌሮቹ ላይ እንጂ አንድ ነው በቃ ኦፕሬሽኑ ዞሮ ዞሮ ሁለቱም ኮምፒውተር ይፈልጋል ለማሽኑስ መደረግ ያለበት ጥንቃቄ አለ ከማጥራት ሊሆን ይችላል ስናስጀምር ስናቆም ምንድነው እሱ በስልጣና ውስጥ የሚመጡ ናቸው ለምሳሌ ጥንቃቄ ማድረግ ያለብን ነገሮች አሉ የራሱ ቬንቲሌሽን ሙቀቶቹን መቀነሻ ሲስተም አለ ሁልጊዜ እነሱን ኦን ማድረግ አለብን ለምሳሌ ሁሌም ያለሱ ከሰራን ፓወራችንን እናጣለን ማለት ነው ማሽኑን እናጣለን ማለት ነው ወደ ቪሊሽት ይዳረጋናል ማለት ነው ስለዚህ ሁሌም ማቀዝቀዣችንን ቼክ ማድረግ አለብን የዚህኛው ዋጋ ስንት ነው? ይሄ አሁን ባለ 150 ዋቱ 1.1 ነው የሚሰራው። 1 ሚሊዮን 100 ሺህ። አዎ 1.1 ሚሊዮን ደርሳል። ለዚህ ይሄኛውንም ማሽን እዚሁ እናንተ ጋር መተው ማግኘት ይችላል። ይችላል ሰርቪሱንም እንሰጣለን በዲስካውንት ማሽኑንም ደግሞ ሰፕላይ እናደርጋለን እንሸጣለን ማለት ነው። አሁን ላይ ግን ያለው የገበያ ሁኔታ እንዴት ነው? በተለይ እንደዚህ አሁን የተለያዩ ድርጅቶች ላይ እያየን እንገኛለን እየተለመደ የመጣ ስራ ነውና አሁን ላይ ያለው የገበያ ሁኔታ ምን ይመስላል? ገበያው ምንድነው? ፍላጎቱ አለ። እንዳልኩሽ ምንድነው የማስተዋቂያ ስራ በጣም ሰፊ ስኮፕ ያለው። ስለዚህ ምንድነው ሰዎች የራሳቸውን ማሽን ገዝተው በደንብ መቋቋምና መስፋት ይፈልጋሉ። ከዛ አንፃር ዲማንዱ በደንብ አለ። አዲስ ወደዚህ ስራ ለሚሰማሩ ይሄን የማስተዋቂያ ስራ ለሚጀምሩ ገበያው ክፍት ነው። እኛ ጋር ቢመጡ ከስልጣናው ጀምሮ ሁሉን ነገር በደንብ እናስተናግዳለን ማለት ነው። ከገበያ አቅርቦት ጋር ስንተመቻችላችሁ ነገር ይኖራል ስልጣናው ወሰዱ በኋላ? አዎ አዎ አለ። እኛ ጋር ለምሳሌ በጣም ሰፊ ሲሆን ለምሳሌ በጣም ፉል ሲሆን ስራዎች በጣም መደራረብ ሲኖሩ ነገሮችን ወደ እነሱ የመስጠትና ለነሱም ደግሞ የራሳቸውን የሆነ ነገር እድል እንዲፈጥሩ ለማድረግ እንሞክራለን ሁሌ። የሚወስደው ጊዜ ስንዴት ነው? የዚህኛ ላይ ተመጠነ ጊዜ አለ ወይስ እንደሚሰራው ስራ አይነት ይለያያል? እንደሚሰራበት ስራ ይለያያል። ለምሳሌ ይሄን ሙሉን ኤሪያ ለመጠቀም ትፈልግ ከሆነ ረዘም ያለ ጊዜ ይፈልጋል። እንደው ስፒዱን ግን ይሄ በጣም ፓወርፉል ስለሆነ ስፒዱን መጨመር ትችያለሽ። ስራዎችን በ15 ደቂቃ 20 ደቂቃ የምታጠናቅቂበት እድል ይሰጥሻል ይሄ ማሽን። ከዛኛው ፈጣን ይላል። በጣም ፈጣን ይላል። ይሄ ሁለት ፌዝ ነው የሚጠቀመው። ያቺም ሁለት ፌዝ ናት። ቀድም ያሳየሁሽ ሁለቱም ሁለት ፌዝ ናቸው። ሚላዩት ምንድነው ይሄኛው ብዙ አቅም ይፈልጋል
ብዙ ኮንሱም ማድረግ ይፈልጋል በደንብ ኦፕሬት እንዲያደርግ ማለት ነው በነዘጽር ነው ስቲል ሲሪስ ፌዝ አይደለም በጣም ደስ የሚል እና አሁን ላይ በተለይ እየተለመዱ መጥቷል በተለያዩ ሱቆች ላይ በተለያዩ ድርጅቶች ላይ ሰማቸውን ወይም ደግሞ የድርጅቱ ሎጎ በዚህ አይነት መልኩ እያሰሩ ከዛ ደግሞ ይሄ ከወጣ በኋላ ላይት ይጨመርበታል ላይት ይጨመርበትና ምንድነው ላይት ቦክስ ይሆናል ማለት ነው ለምሳሌ ባንኮች ላይ ምናያቸው ወይ ስጋ ቤቶች ላይ ምናያቸው የምሳሰሉት ውስጥ መውጣቸው መብራት ይቀበራል ከዚህ ነው ዋናው ስራ የሚጀምረው ማለት ነው ከዚህ ማሽን እዚህ ጋር ያለው የመቆራረጥ ስራ ብቻ ነው የመቆራረጥ ስራ ከዛ በኋላ ደግሞ በእጅ የመገጣጠም ስራ ደግሞ አለ በጅም ይዳጣም ስራ ዞሮ ዞሮ ይሄ ማሽን የሂደቱ የመጀመሪያ አካል ነው ማለት ነው የመጀመሪያ አካል ነው እሺ እዚህ ጋር የተለያዩ ስራዎች ይታዩኛልና እዚህ ጋር ምናያቸው ስራዎች በዚህ ማሽን የተሰሩ ናቸው ማለት ነው አዎ በዚህ ማሽን የተሰሩ ናቸው ለምሳሌ ያክል እንደ መጀመሪያ አካል ይሄ የምታዩው ምስል ማይካ ነው አክሪሊክ ነው በተለምዶ ማይካ ብለን የምንጠራው ማለት ነው ሶ ያንን በኮምፒውተር አጀስት አርግተን ኤዲት አርግተን ለማሽኑ እናቀብላለን ማለት ነው ያ ማሽኑ ደግሞ የሰጣነውን ፎቶ እየተመላለሰ በደንብ አርግቶ እንግሬቭ አርግቶ በዚህ መልኩ ተአውቱን ይሰጣናል ማለት ነው። እዚህ ጋርም ሌሎች ይታዩኛል። አሁን ይሄ እንደምታዩ ምንድነው ላይት ቦክስ ምንለው ነው? ላይት ቦክስ ምንለው? አረንጓዴ ቢጫ ቀይ የተለያዩ ማይካዎችን በፈለግነው ዲዛይን እንቆርጣለን ማለት ነው። እንቆርጣለን ማለት ነው። ከዛ በኋላ ይሄ እንደምታዩ ባውንደሪ አቻለ። ይሄን ባውንደሪ አንድ ላይ አርግተን እናያያዛቸዋለን ማለት ነው። መብራት የሚቀበረው እዚህ ነው። እኛን የምንጠቀመው ለማያያዣነት እንዲያግዘን ነው ማለት ነው። ምንድነው 3D ኢፌክት እንዲኖረው ወጣ ብሎ እንዲታየው እንደዚህ። በጣም አሪፍ ነው። በፊደልም እንደዚሁ አርግተን መስራት እንችላለን ማለት ነው። አንድ አይነት ጽንሰ ሐሳብ ያለው ነገር ነው። ሁለቱም እዚህ ከጀርባ መብራት ይቀበላልሽ ማለት ነው። ዞሮ ዞሮ የዚህ ሁላ ሂደት መጀመሪያው ይሄ ማሽን ነው ማለት ነው። እና ይሄኛው ግን በምንድነው የሚያያዘው ከላይ ያለው? አሁን ይሄ የተለያዩ ማጣበቂያዎች አሉ። ለራሱ ብሎ የሚወጡት ማጣበቂያዎች አሉ። አገራችን ላይ የማይሉ ናሚርንም መጠቀም እንችላለን። ኬት ነው እሱኛው ማጣበቂያ ሊገኝ የሚችለው? እሱን አሁን እኛ ከውጭ ሀገርም እናስመጣዋለን። እዚሁ ከተማ ውስጥም ደግሞ ከውጭ ሀገር አስመጥተው የሚሸጡም አሉ። እናንተ ትሸጣላችሁ አብራችሁ ከማሽኑ ጋር የኛው ማጣበቂያ? ከማሽኑ ጋር ይገናኛል። ቤዚካሊ ከማሽኑ ጋር ይገናኛል። ከማሽኑ ጋር ምንድነው የስልጣናው ሂደት ነው ተያያዥነት ያለው። ስልጣናውን ፍሪ ነው የምንሰጠው። ምንድነው አክሰሰሪዎቹንም ከፈለገ ግን እኛ ጋር ማግኘት ይችላል። የቀደሞቹን ማሽኖችንም ይሄንን ማሽን ጨምሮ የመለዋወጫውን እኛ ጋር ማግኘት ይችላል። ማሽኖቹን እንደምታቀርቡ ስልጠናው እንደምትሰጡ ስትነግረኝ ነበርና ማሽኖቹ ብልሽት ቢያጋጥማቸው የዋስትና አገልግሎት አላችሁ ወይ? አዎ ዋስትና እንሰጣለን። ለሁሉም ማሽኖቻችን በቂ የሆነ ዋስትና እንሰጣለን። እንዳልኩሽ መለዋወጫም እኛ ጋር ስላለ እንደዚህ አይነት የሆኑ ችግሮች ቢፈጠሩ እኛ ፈጥኖ ለመድረስ እንችላለን ማለት ነው። አንድ ከዛ አንጻር ሁለተኛ ዋስትናውን በተመለከተ ደግሞ ምንድነው እስከ አንድ አመት ዋስትና እንሰጣለን። በዛው ጊዜ ውስጥ ማንኛውም የሆነ ብልሽት ቢያጋጥማቸው እኛ ኃላፊነቱን ወስደን ያሉበት ቦታ ሄደን ማሽኑን ፊክስ እናደርጋለን ማለት ነው። እዚህ ጋር ደግሞ ሌላ ከሌሎቹም በተለይ ገዘፍ ያለ ለየት ያለ የሚመስል ማሽን ይታየኛል። እስቲ ደግሞ ስለዚህ ማሽን ምን ትለናለህ? ይሄ ትልሽ ሰፋ ያለ ተለቅ ያለ ማሽን ነው። ሲኤንሲ ማሽን እንለዋለን። ሲኤንሲ ማሽን ነው የምንለው። ከዚህ ቀደም ካሳዩሽ ማሽኖች ትንሽ ለየት ይላል ስኮፑም ለየት ይላል። የሚጠቀመውን ነገሮች በጣም ለየት ይላል። ምንድነው የብረት ቱል ነው የሚጠቀመው። ቢት ቱል ይባላሉ። እነሱ የተለያየ ቲክነስ አላቸው። ባለ 8 ባለ 6 ይያልን እንደምታዩ እዚህ ጋር ሮተር አለው። ባለ 6 ባለ 8 ይያልን እንደምን ቆርጥበት አይነት ማቴሪያል እሱን እየቀያየርን እንቆርጣለን ማለት ነው። ምንድነው ፈርኒቸሮችን ለመስራት ኒየን ተኮር የሆኑ ስራዎችን ለመስራት አሁን ቀደም እንደተባባል ነው ኒየን በጣም ከተማችን ውስጥ እየተለመደ ነው። አሁን በጣም አዲስ ነው ግን እየተለመደ ያለ ነገር ነው። እነሱን ለመስራት የሚጠቅመን ማሽን ይሄ ሲኤንሲ ማሽን ነው። ምንድነው ገዘፍ ያለ ነው። አሪፍ ስቴቢሊቲ ያለው ማሽን ነው። ይሄንንም ልክ እንደሌሎቹ እዚሁ የምንሰራው ማሽን ነው ማለት ነው። የራሱ ኮንትሮል ሲስተም አለው። እዛ ጋር እንደምታዩ እዛ ጋር ኦፕሬት ማድረግ ይችላል ማለት ነው። ማሽኑ ማብራት ማጥፋት ኤር ኩሊንግ ሲስተም የሚጠቀም ነው። ኤር ኩሊንግ ሲስተም ነው የሚጠቀመው። ይሄም በአገራችን በእናንተ የተሰራው ማለት ነው። እዚህ የተሰራው በዋነኝነት በዚህኛው ማሽን የምትሰሯቸው ምን ምን ስራዎች ነው? አሁን እኛ ምንድነው ኒየን ስራ የምንሰራው። ስኮፑ እንደነገርኩሽ ትልቅ ስለሆነ ዲማንድ በመጣ ጊዜ ግን የእንጨት ስራዎችንም እናስተናግዳለን። ለምሳሌ የፈርኒቸር ስራዎች፣ የበር ስራዎችንም እናስተናግዳለን። ስለዚህ ኒየን ስራዎች ማለት እነኚህ ናቸው። እንደምታዩ ይሄን ይመስላል ማለት ነው። የድርጅት ሎጎ ነው? አዎ የድርጅት ሎጎ ነው። ጽሁፉም መሆን ይችላል። እንደምታዩ ደግሞ ሎጎም መሆን ይችላል። የራሱ የሆኑ ኮምፖነንቶች አሉት። እንደምታዩ በአክሪሊክ ነው የምንሰራው።
ስለዚህ ይሄን ማቴሪያል ቆርጦም የሰጣነው ዲዛይን ግሩቭ የሚያረጋግልንም ይሄንን ቀዳዳዎች ማለት እንደዚህ የሚቦረቡርልን ይሄው መታየው ሲንስ ማሽን ነው ማለት ይሄም እንደዛው ከዴስክቶፕ ላይ በማንበብ ነው እንደዚህ ቅርጾችን የሚያወጣልን አዎ ከዴስክቶፕ ኦፕሬተሩ ምን ያረጋል ክላይንት የተረከበውን ዲዛይን ራሱ ማሽኑ እንዲገባው አርግቶ ይሰራዋል ማለት ነው ከዛ የማሽኑ ፋንታ ይሆናል በሰጠው ዲዛይን ልክ የመቆራረጥና የመቦርቦር ሂደት ማለት ነው ሌላ የሚጠቀመው ግብአት ምንድነው ከዚህኛው ውጪ እንጨት መስራት ይቻላል በዋንኛነት እንትኛ የምንጠቀመው ምንድነው ኒያን ነው በዋንኛነት የምንጠቀመው ይሄን ማሽን ማለት ነው እንጨት በሚንጠቀምበት ጊዜ አሁን ቀድም ስናያችሁ የነበሩት በጨረር አይነት መልክ ላይ የሚሰሩት እዚህ ጋር ደግሞ የሚታየኝ ብረት ነውና እንጨቱ ላይ እንዴት ነው ጉዳቱ የሚቀነስ ነገር አለ ወይ አው ምንድነው እንደ የማቴሪያላችን አይነት ስፒዳችን ሊሚት እናረጋለን ማለት ነው ለምሳሌ ፎም እንቆርጥበታለን ፎም ማስተካከያ ስራ ምን ተቀምበት ማቴሪያል ነው ፎም ስንቆርጥ ኒያኖችን ስንቆርጥ እንጨት ስንቆርጥ ለራሱ ስፒድ አለው አሁን እዚህ ጋር መታያት ባለ 6 ኪሎ ዋት አሁን ኮመርሻላይዝ እያደረግን ያለው እየሸጥን ያለው ባለ 6 ኪሎ ዋት ትልቁ ነው ማለት ምንም ነገር ቀኑ ሙሉ ልትሰሪበት ምንም የማይሆን ማለት ነው እነኛ አሁን ያይሻቸው ማሽኖች ህይወቱን ጨምሮ እዚህ የተሰሩ ናቸው ደንበኛ ከእናንተ ላይ በሚገዛበት ጊዜ የሚኖረው ዋስትና ነው። ይሄም ዋስትና ረገድ ተመሳሳይ ነው። አንድ አመት ድረስ ዋስትና አለን። መለዋወጫዎቹ ሁሉ ማሽኖች መለዋወጫ አለን። በቂ የተማረ የሰው ኃይል አለን። ደንበኞቻችን ፕሮቫይድ ማድረግ እንችላለን ማለት ነው። ዋጋውስ ምን ያለው? ይሄ ባለ 6 ኪሎ ዋቱ 1.1 ሚሊዮን ነው። ይሄ ከዛኛው ጋር ተመሳሳይ ነው። ሂሳባቸው ተመሳሳይ ነው ወጋቸው እስካሁን ካየናቸው የተለየ የሚያረጋግመው ማሽን ምንድነው የተለየ የሚያረጋግመው ምንድነው ጉልበት ተኮር ስለሆነ እንዳልኩሽ እንጨትን ማይካን 10 ሚሊ 20 ሚሊ የሆኑ ፎሞችን የሚቆርጥልን ይሄ ማሽን ነው ስለዚህ ጉልበትን ይፈልጋል ዴዝ ያላቸው ማቴሪያሎችን በደንብ አርጎ ይቆርጥልናል ማለት ነው ስለዚህ በንክኪ ነው ሂደቱ የሚፈጸመው ይሄ ንክኪ ያስፈልጋል ብረቱሉና ማቴሪያሉ ንክኪ ያለው ዳይሬክት ንክኪ ያለው እና ከዚህ ቀደም ያሳየሁሽ ደግሞ ጨረር ስለሆነ ብዙ ጉልበት አይፈልጉም አሁን ላይ የኔል ስራዎች እየተለመዱ የመጡ ነገሮች ናቸውና እናንተ ጋር ያለው የገበያ ሁኔታ ምን ይመስላል አዎ ኒየን ምንድነው ቀደም እንደነገርኩሽ ውበት ተኮር ነው የማስተዋቂያ ሚናውም ትልቅ ነው ምክንያቱም የሚያምር ነገር ሁሉም ሰው ይወዳል አይደለ ከዛ አንፃር ስታዩ አሁን ከተማችን ስመኞችን በደም እየመጡ ነው እኛ ጋር ኢቭን ስልጣናውንም ይወስዳሉ እኛ ጋር አሁን የኔን ስልጣና አለ መሰልጠን የሚፈልጉ ሰዎች እኛ ጋር መጥተው ክላሱ ለ3 ቀን ለ4 ቀናት እንዳርግተው ኦሬዲ ስራ ውስጥ እየገቡ ያሉ ልጆች አሉ። ይሄኛውም ማሽኑን ከናንተ ለሚገዛ ስልጠናው በነፃ ነው? ስልጠናው በነፃ ነው። ማሽን ተኮሪውን ስልጠናዎችን በነፃ ነው የሚሰጠው። ያለውን ፕሮሰስ በትንሹ ተሳየን መብራት ውስጥ ሲገጠም እንችላለን። ከዛ ቅርጽ ከያዘለት በኋላ እዚህ ጋር ያለው ሂደት ምንድነው? አው ምንድነው ማሽኑ ከቦረቦረልንና ከቆረጠልን በኋላ የኒየን ማንጠፍ ስራ ሮፖችን አንድ የማረክ ስራ ማለት ነው። ኒየን እንዲመስል ኒየን ላይት እንዲሆን አንድ ላይ የማዋቀር ሂደት ነው የምንሄደው ማለት ነው። እንደምታዩ የራሱ ሆኖ ትሎች አሉት፣ መቁረጫዎች አሉት፣ ሮፕ አለው፣ በተለያየ ከለር የሚመጣ ሮፖች አሉ፣ መብራቶች አሉ፣ በተለያየ ከለር የሚመጣ ሶ እነኛን አንድ ላይ አዋቅረን ዲዛይን እንዲሆን ኒየን ላይት እንዲመስል ማረግ ሂደት ነው የምንገባው ማለት ነው። እዚህ ጋር መብራቶቹን የመገጣጠም ስራ ነው የሚካሄደው ማለት ነው። ስራ ነው የሚካሄደው ማለት ነው። ከለር ምርጫ እዚህ ጋር ይታየኛል። የተለያየ አይነት ከለር ነው ያላቸውና እናንተ ናችሁ ከለሮቹን የምትመርጡት ወይስ ደንበኞች በመረጡት ነው የሚሰሩት? አዎ ምንድነው ብዙ ጊዜ ደንበኞቻችን ይመርጣሉ የራሳቸውን ከለር። ግን አንዳንድ ጊዜ ደግሞ በሪከመንዴሽን የሚመጣ አለ። ሪከመንድ አርጉን ይላሉ፣ ከለር እስቲ እናንተ ያምራል በሚችሉት አርጉልን ይላሉ። የዛኔ የኛ ሪከመንዴሽን አፕላይ ይሆናል ማለት ነው። ከሰራው ጋር ቆይታል ልምዱ ስላለ የትኛው ጋር እንደሚሄድ ከሰዎች ሳይኮሎጂ ጋር ከሚሰሩት ድርጅት ጸባይ ጋር አርገን የከለር ምርጫችንን እናሳርፋለን ማለት ነው። ሎጎ የመንደፍ ስራ ተሰራላችሁ ወይስ እንደዚህ ሎጎች ሲሆኑ የካስተመሩ ነው? አንዳንዴ ካስተመሮች ለምሳሌ የራሳቸው ሎጎ አላቸው። ከሌላቸው ደግሞ እኛ ሎጎ እንዲሰሩልን ከጠየቁን እንሰራለን። ሎጎንም እንሰራለን። እንዳልኩሽ ምንድነው ይሄ ስልጣን አለው፣ ራሱን የቻለ ስልጣን አለው። ብዙ ተማሪዎች ተመርቀው ይሄን ስራ እንደ እድል እየተጠቀሙበት ይገኛሉ ማለት ነው። ማቴሪያል ሁሉም ማቴሪያል እኛ ጋር አለ። ሮፑንም ጨምሮ ውስጥ የሚቀበሩትም ላይቶች ጨምረው አክሪሊኩን ጨምሮ መቁረጫዎቹን ጨምሮ አዳፕተር ፓወር ሰፕላይዎቹን ጨምሮ ሁሉም ነገር ይሄን የሚያስመስሉ ነገሮች ሁሉ ጨምሮ እኛ ጋር አሉ። ስለዚህ ምንድነው የሚሆነው
ስራ ሲመጣላቸው ከኛ ጋር ሁሌም ቢሆን ኮንታክት አላቸው። ምላሻቸውስ እንዴት ነው? በጣም ሳትስፋይድ ናቸው። አሁን ስራቸው ብዙ የተቀመጡ ወጣቶች ነበሩ። እኛ ጋር ሰልጥነው በደንብ በሰፊው ሁኔታ እየሰሩ ያሉ አሉ። ሶሻል ሚዲያ ላይም በደንብ ራሳቸውን እያስተዋወቁ ያሉ ልጆች አሉ። በዚህ ረገድ ማለት ነው። በዚህ ረገድ ስለዚህ አሁን ላይ እየተለመደ የመጣ ያለ አይነት ስራ ስለሆነ ወደዚህ ቢዝነስ አንድ ግለሰብ ወር በድርጅት ተደራጅተው መግባት ቢፈልጉ የገበያ ሁኔታ አስተማማኝ ነው እያልከን ነው? አስተማማኝ ነው። ምንድነው የአቅርቦት ጉዳይ አሁን አንዳንዴ ያሳስባቸዋል ሰዎች። የአቅርቦት ጉዳይ ሁሉንም ማሽኖችን በተመለከተ ኔን ላይትን በተመለከተ ሁሉም ነገር እኛ ጋር ስላለ የሚጠበቅባቸው ስልጠናውን ከኛ ጋር ሰልጥነው ራሳቸውን ለመለወጥ መዘጋጀት ብቻ የሚጠበቅባቸው ሁሉም ነገር እኛ ጋር በተሟላ ሁኔታ አለ። ሌሎችስ እዚህ በእናንተ የሚሰሩ ስራዎች አሉ? እዛ ጋም የስልክ ከበር እያየው ነው። ምንድነው የስልክ ከበሮችንም እንሰራለን። ሰብሊሜሽን ማሽን የሚባል አለ። በሱ ነው የምንሰራው። ፎቶዎችን እላዩ ላይ፣ ጽሁፎችን እላዩ ላይ ብዙ ሰዎች እንደየስልካቸው አይነት ስጦታ ለመስጠታትም ለራሳቸውም ለማድረግ ኢንስፓየር የሚያደርጓቸውን ሰዎች ከጀርባ ለማድረግ ስልካቸው ላይ ፍላጎት አላቸው እና ያንን ፍላጎት ለማሟላት ስንል ፎን ከቨሮችን አዘጋጅተን እንሰራለን ማለት ነው። እነዚህን የስልክ ከቨሮችን የምትሰሩት በየትኛው ማሽን ነው? እዚህ ጋር ካለ ሰብሊሜሽን ማሽን የምንለው ነው። እስቲ እናያለን። ወደ እሱ ደግሞ እንሂድ። እቺ ማሽን ሰብሊሜሽን ማሽን ነው የምትባለው። ሰብሊሜሽን ማሽን ነው የማተም ስራ ነው የምትሰራው። በከፍተኛ ሂት ሙቀት በማስተላለፍ ከአንደኛው ወደ አንደኛው ኢሜጅንም ልክ እንደዛው የማስተላለፍ ሂደት ነው ያለው። እሱን ነው የምትሰራለን ማለት ነው። ብርጭቆ ላይ፣ ፎን ከቨሮች ላይ ትሰራልናለች ማለት ነው። ምንድነው ፕሪንሲፕሉ? ከባድ ሂት በመጠቀም ቫኪዩም ሰክ ያደርጋል። ሶ የተለያዩ ሞልዶች አሉ። እነኛ ሞልዶች በመጠቀም ኢሜጅን ከአንድ ማቴሪያል ወደ አንደኛው ማቴሪያል ማዛመት ማለት ነው። ወረቀቶችን እንጠቀማለን። ሂት ሬዚስታንት የሆኑ ወረቀቶች አሉ። ከወረቀቱ ወደ መጉ ወይም ደግሞ ወደ ፎን ከቨሮቹ በሂት አማካኝነት በቫኪዩም ሰክ አማካኝነት ፎቶን እንገለብጣለን ማለት ነው። ለምሳሌ ይሄ እንደምታዩ ፎን ከቨር ነው። ሂት በጣም ሬዚስታንት ነው። ምንም አይሆንም። ሂት እስከ 200 ዲግሪ ሴንቲግሬድ ምንም አያደርገውም ይሄንን። ስለዚህ በዛ ዲግሪ ሴንቲግሬድ ፕሪንት ያደረግነውን ወረቀት እዚህ ላይ በማድረግ ቫኪዩም ሰክ ያደረግልናል። ራሱ ታይም አለው 15 ደቂቃ 20 ደቂቃ ይቆያል። ሶ ከዛ በኋላ ስንከፍተው ምን ያደርጋል? ይሄ ፕሪንት ያደረግነውን ወረቀት ራሱ ፎን ከቨሩ ይወጣል ማለት ነው። በተለያየ ዲዛይን አለ፣ በአይፎን በሳምሰንግ በተለያዩ ይሄኛውም ግብአቱን ኬት ነው የምታገኙት? መጀመሪያ ይሄን ራሳችን ነው የምናስመጣው። ከውጭ እናስመጣለን። ከውጭ ነው የሚገባው? የሚገባው ይሄ ማቴሪያሉ ይሄኛው ማለት ነው። መጀመሪያ ላይ የነበረው ባዶ ከውጭ ይመጣል። ከዛ እዚህ ጋር ምስሎች ይኖራሉ። ይሄኛውን እዚህ ላይ በማድረግ ይታተምና የምንፈልገውን አይነት ምስል ካረገ በኋላ ይዞ ይወጣል ማለት ነው። ሞልድ አለው፣ የራሱ የብረት ሞልድ አለው። ሞልዱን በመጠቀም እዚህ ውስጥ እናስቀምጠዋለን። 15 ለ20 ደቂቃ ቫኪዩም ሰክ ያደርግልና ከዛ በኋላ የምንፈልገውን ውጤት እናገኛለን ማለት ነው። እንደምታየው ፎቶም ማርበል ኢፌክትም መውጣት ይችላል። ይህንስ ከስልጠናችሁ ጋር የተካተተ ነው ወይ? ማሽኑንስ እናንተ ትሰሩታላችሁ? ይህንን እስተን ነው አስመጥተን ነው ራሳችን። ከውጭ ሀገር ነው የሚገባው? ይሄ ከውጭ ሀገር። እናንተ ምናልባት አስመጥቶ የመሸጡ ፕሮሰስ ላይ አላችሁ? አለንበት። እንዳልኩሽ መለዋወጫዎቹንም ስለምናመጣ ከዛ ጋር ተያይዞ ማሽን ከዚህ ዘርፍ ውጭ የሆኑ ማሽኖችም ሰዎች ቢፈልጉ ማስመጣት የምንችልበት ሁኔታ አዘጋጅተናል። ሌሎቹም የምትሰሯቸው ስራዎች ላይም እነዚህ አሁን ቅድም ያያቸው የኔል ስራዎች ላይም በድርጅት ብቻ የተወሰነ አይደለም። እያየው የነበረ ሀፒ በርዝዴ ምናምን የሚሉ ስራዎችን ለምሳሌ ዲኮር ቤት ስራዎች አሉ። ሀፒ በርዝዴ፣ ሽምግልና፣ ክርስትና፣ ለሰርግ ወቅት የምንጠቀማቸው፣ ለልደት ወቅት የምንጠቀማቸው ስራዎች አሉ። እነሱም ስራዎችም እንሰራለን። ያው በኒያንዝ ዘርፍ ስር ሆነው ሀፒ በርዝዴ፣ ሽምግልና፣ ገአት የመሳሰሉት አሉ። እነሱንም በደንብ አድርገን እንሰራለን። የመሸጫ ቦታ አላችሁ ወይስ ከስተመሮች እዚህ ነው የሚመጡት? ደንበኞቻችሁ ጋር እንዴት ነው የምትገናኙት? ደንበኞቻችን አብዛኞቹን በስልክና በሶሻል ሚዲያ ነው የምናገኛቸው። በጣም ጥቂት የሚሆኑት ከዛ ውስጥ ግን ወርክሾፓችን ድረስ ይመጣሉ። አትሊስት አንዴ ይመጣሉ። ከዛ በኋላ ግን በስልክና በሶሻል ሚዲያ ነው በደንብ የምንገናኘው። እንዳልኩሽ ሁለት ወርክሾፕ አለ እዚህና ሰሚት። አሁን ደንበኞች መጥተው እቃውን ካዘዙ እቃው ከደረሰላቸው በኋላ የማድረስ አገልግሎት ጨምራችሁ ትሰጣላችሁ ወይስ ደንበኛው ራሱ መጥቶ ነው እዚህ እቃዎች ነው የሚወስደው? ምንድነው ዲሊቨሪ ነፃ ነው የምንሰጠው። ይሄ አገልግሎት አዲስ አበባ ላይ ላሉት ብቻ ነው ወይስ ክፍለ ሀገር ላይ ትእዛዞች ቢመጣባችሁ እንዴት ነው የምታደርጉት? አሁን አዲስ አበባ ላይ ላለው አሁን ለጊዜው ብራንች ስላልከፈትን ቅድም እንደነገርኩሽ በቅርቡ እንጀምር ይሆናል። አዳማ፣ ድሬዳዋ ላይ የመሳሰሉት ላይ እንጀምር ይሆናል።
ግን እስከዛ ድረስ ፍሪ ዲሊቨሪ ያለን አዲስ አበባ ላይ ብቻ ነው። ማሽኑንም በተመለከተ ማሽኖችም ለምሳሌ ብዙ ከዋሳም ከባህር ዳርም ይገዙታሉ። ስለዚህ እነሱን እዛ ጋራቸው ሄደው ሙሉ ማሽኑን የመገጣጠም ሁኔታ ሜንቴን የማድረግ ሁኔታ እኛ ራሳችን እየሰጠን ይሆናል ማለት ነው። እነዚህ አሁን የኔል ስራዎች ይኖራሉ፣ የተለያዩ ዚጋ የናቸው ሌሎችም ስራዎች አሉና ከክፍለ ሀገር እዚህ ትዛዝ ይመጣሉ ትሰራላችሁ? በጣም ብዙ ትዛዝ አለ ከክፍለ ሀገር። ምንድነው የነሱን ፍላጎት ራሱ ወደ ኋላ ማለት አልፈልግም። ስለዚህ በተቻለና አቅም ለነሱ መስጠት ምን እንችልበት ደረጃ ለምሳሌ በመኪና ሊሆን ይችላል ወይ ደግሞ በተለያዩ ሚሶች በፖስታ ቤት ሊሆን ይችላል። ትዛዞች ሲኖሩ እነኛ ሚሶች በመጠቀም ለነሱ ዲሊቨር እናደርጋለን በጊዜው። እነዚህን አሁን ማሽኖች ገዝተው መጀመር ለሚፈልጉ ግለሰቦች ወይም ደግሞ በድርጅት ሊሆን ይችላል በቡድን ሊሆን ይችላል ተደራጅተው ክፍያውን የመክፈል አቅም ባይኖራቸው እንዳማራጭ ያዛችሁ መፍትሄ ሊኖር ይችላል ወይ? በደንብ አለ። ምንድነው እንደነገርንሽ እኛ ማሽኑ ሲጀመር እዚው ልንሰራ ያሰብንበት ምክንያት ዋንኛው ምክንያት አንደኛው ውጪ ምንዛሪ ከማስቀረት አንጻር ሰዎች ከመጉላላት አንጻር ማስመጣት እንኳን ቢፈልጉ መንገዱን አያውቁትም። ስለዚህ ያቺን ክፍተት በመሙላት እኛ ማሽኑን ለምን እዚው አንሰራ በሚል ነው ማሽኑን የምንሰራው ማለት ነው። ከዛ በመለስ ደግሞ ምን አለ ብዙ ጊዜ አቅም የሌላቸው መስራት የሚፈልጉ ኢንተረስት ያላቸው ሰዎች ደግሞ በደንብ ይመጣሉ። ስለዚህ ምንድነው ብዙ የብድርና ተቋማት አካላት አሉ። ስፔሻሊ መንግስት ብድርና ተቋማት አሉ። ከነሱ ጋር በመስማማት የሆነ ፐርሰንቱን በመቆጠብ ከኛ ጋር በደንብ አርግተው ማሽኑን መግዛት ይችላሉ። እንደውም አሁን የተመቻቸው በጣም ርካሽ ነው። 20% 10% ነው የምትቆጥቢ በዚህ ጊዜ እንደውም። ስለዚህ ቀሪውን ፐርሰንት እሱ ይሞላልሽና ሰርተሽ የምትከፍይበት ሂደት ይመቻቻል ማለት ነው። መልካም። እዚህ ጋር ኢንግሬቪንግ ማሽኑ ጋር ያዘዝነው ስራችን አለ መሰለኝ። ነበረ እስቲ ውጤቱን እንየው አብረን እንየው። እስቲ ስራችን ተጠናቀቀልሽ መሰለኝ። ተጠናቀቀልሽ እንደምታዩት እስቲ ውጤቱን እንየው አብረን። እኔ መሰለ መጨረሻ ላይ ይሄን ይመስላል ማለት ነው። በቃ አክቹዋል ፎቶን ነው ራሱ ዱፕሊኬት አርግቶ የሚሰጥሽ ማለት ነው። ምንድነው በጨረር ያቃጠለው መጥቆር ያለበትን ቦታ ያጠቁራል፣ መዝረል ያለበትን ቦታ ያዝላል። ስለዚህ ኢሜጅ ሆኖ እንዲመጣ ያደርጋል ማለት ነው። እንደምታዩት ጥር ብሎ ይወጣ ነው፣ ዲቴይልድ ነው፣ ያንዳንዱ ነገር ይታያል። ሌሎች አማራጮችም አሉ። ለምሳሌ ሳይዙን ከፍ ማድረግ እንቻላለን። ለምሳሌ እንደምታዩት ይሄ ከሱ ተለቅ ያለ ነው። ተለቅ ይላል። ሳይዝ መጨመርም መቀነስም ይቻላል፣ አይነቱን መቀየር ይቻላል። ይሄ አሁን ኮምፖርሳቶ ነው ማቴሪያል እንደምታዩት ከለር ፎቶ ፕሪንት ተደርጎበት ግን ኢንግሬቪንግ ውስጥ ይላል ጽሁፎቹ ምናምን አለ። ከቨር ፔጁ ላይ ልክ እንደዚሁ። አሁን ለምሳሌ ይሄም ክሎክ ነው። ይሄም እንደምታዩ እዚህ ጋር እንትን አለው፣ ጥቅሶች አሉት፣ ፎቶዎች አሉት፣ የሰዓት እንትን አለው፣ መካኒዝም እዚህ ላይ ይገባለታል። ከዛ በኋላ ክሎክ ይሆናል ማለት ነው። እነዚህን እስካሁን ያየናቸውን የተለያዩ ስራዎች ማግኘት ለሚፈልጉ፣ ማሽኑንም ለመግዛት ለሚፈልጉ፣ ስልጠናውንም መውሰድ ለሚፈልጉ አድራሻቸው የት እንደሆነ ለተመልካቾቻችን በደንብ አድርገን ግለጽ። አድራሻችን ከጃክሮስ ወደ ፊጋ በሚወስደው መንገድ ላይ ፊጋ ማዞሪያ ህንጻ ስር ነው ያለነው። በስልክ ቁጥር ደግሞ በ0906 28000 ያገኙናል። እንዳማራጭ በ0915 0895 55 ያገኙናል። ከዛ በዘለለ ደግሞ በተለያዩ ሶሻል ኔትወርኮች በቴሌግራም፣ በቲክቶክ፣ በፌስቡክ ያገኙናል ማለት ነው። በኢንስታግራም በደንብ ያገኙናል። መልካም። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በጣም አመሰግናለሁ። መልካም። ውድ የገቢያ ሚዲያ ተመልካቾቻችን ለዛሬ የነበረን ቆይታ ይህን ይመስል ነበረ። በዛሬ ቆይታችን ታዲያ የኢንግሬቪንግ ማሽን፣ የሲኤንሲ ማሽን እንዲሁም አሁን ላይ በከተማችን እየተስፋፋ የመጣውን የኔል ስራ ከመጀመሪያው ጀምሮ እስከ መጨረሻው ድረስ ያለውን ሂደት በስፋት ቃኝተናል። እነዚህም ማሽኖችን ወይም ደግሞ የተለያዩ ትዕዛዞችን ማዘዝ ለምትፈልጉ ደግሞ ከታች በምናስቀምጠው አድራሻ ታይም ክሬቲቭን ማግኘት ትችላላችሁ ማለት ነው። በቀጣይ በሌሎች የቢዝነስ መረጃዎች እስከምንገናኝ ድረስ መልካም ቆይታ።